ሁልጊዜ ከኛ ጋር ስለሆኑ ከልባችን እናመሰግናለን። ለህይወቶች ጥቃሚ ምክሮችና ተሞክሮች ከፈለጉ ቻናሉን አይለፉት። ይጣቀሙታል ሰብስክራይብ ያድርጉት። ከፍቲው ከፍላለ ህይወት የተወደዳችሁ የከፍቲው ባድማጭ ቤተሰቦች እንዴት ናችሁ? ሰላምታይ በያላችሁበት ሁሉ ይድረሳችሁ። የተወደዳችሁ የከፍቲው ባድማጮች በሳውዲ አረቢያ ላላችሁ ኢትዮጵያዊያን ከዚህ ቀደም በህጋዊ መንገድ መጣችሁ ቪዛችሁ ለተቃጠለባችሁና በኋላም ህጎጥ ለሆናችሁ ወይም ደግሞ ጠፍታችሁ እየሰራችሁ ጠፍታ ሰራች በሚል ክስ ተመስርቶባችሁ ወደ ሀገር መግባት ያልቻላችሁ አለም ደግሞ በባህር በተለያዩ በህገወጥ መንገድ ወደ ሳውዲ ገብታችሁ በኋላም በዚህ አስከፊ በሽታ ምክንያት ወደ ሀገራችሁ መግባት ፈልጋችሁ መግባት ያልቻላችሁ ሰዎች ለእናንተ በጣም አስደሳችና ትክክለኛ መረጃ ይዤ መጥቻለሁ። ወደ ሀገራችሁ መግባት የምትችሉባቸውን መንገዶች ይፋ ተደርጓል። እነዛን በዝርዝር እነግራችኋለሁ። አስቀድማችሁ ግን ማሟላት ያለባችሁ ነገር አለ። ዝም ብላችሁ ተነስተታችሁ መግባት ስለማትችሉ ማሟላት ያለባችሁ ነገር አለ። እሱን ግልጽ አድርጌ እጥር አድርጌ በደንብ የምነግራችሁ ይሆናል። ደግሞም በመደበኛነት በህጋዊ መንገድ እየሰራችሁ ያላችሁ ኢትዮጵያውያን ይህ መረጃ እናንተን አይመለከትም። እናንተን የሚመለከት በረራ መቼ ይዘጋጃል? ለዚህም ግልጽ መረጃ ይዤላችሁ መጥቻለሁ። እንድታደምጡኝ ነው መጋብዛችሁ። ከዚህም በመቀጠል ደግሞ አስቀድሜ የምነግራችሁ ደግሞ በሀሬን ለምትኖሩ ኢትዮጵያውያን ነው። በሀሬን የምትኖሩ ኢትዮጵያውያን ከዚህ ቀደም ወደ ሀገር ቤት እንድትገቡ ምዝገባ እንድታደርጉ ተጠይቃችሁ ነበር። ምዝገባ አድርጋችሁ ከዛም በኋላ ደግሞ የአየር ትኬት መክፈያ ገንዘብ የባንክ አካውንት በዋትስአፕ ቁጥር እየደወሉ እየነገሯችሁ ይገኛል። ስለዚህ ነገር ትክክለኛነት ብዙዎቻችሁ በውስጥ መስመር ጠይቃችሁኛል። ምን ማድረግ እንዳለባችሁ እነግራችኋለሁ። ስለዚህ የተከበራችሁ የከፍቲዩብ አድማጭ ቤተሰቦቼ እንደተለመደው ወቅታዊና በጣም አስፈላጊ የሆኑ መረጃዎችን ብቻ ነው ማቀርብላችሁ። ስለዚህ ከዚህ ጋር በተያያዘ ማወቅ የምትፈልጓቸው መረጃዎች ቶሎ ቶሎ እንዲደርሷችሁ አዲስ የገባችሁና ከዚህ ቀደም ሰብስክራይብ ያላደረጋችሁ ካላችሁ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። ከዚህ ቀደም ሰብስክራይብ ያረጋችሁ ካላችሁ ደግሞ አሁን ደግማችሁ ሰብስክራይብ ማድረግ አይጠበቅባችሁም። ቪዲዮውን ብቻ ላይክ አድርጋችሁ ኮሜንት አድርጋችሁ በሌሎች በዋትስአፕ በቴሌግራም እና በፌስቡክ ላይ ሼር በማድረግ እንድትተባበሩን እጠይቃችኋለሁ። በቅድሚያም ባህሬን የምትገኙ ኢትዮጵያውያን ለእናንተ መረጃውን ልንገራችሁ። ከዚህ ቀደም በባህሬን የምትኖሩ ኢትዮጵያውያን ከሀገር እንድትወጡ ከፈለጋችሁ አስቀድማችሁ የፍላጎት ዳሰሳ ጥናት እየተደረገ ስለሆነ ምዝገባ አድርጉ ብዬ 3 ስልኮችን ሰጥቻችሁ ነበር። በነዛ ስልክ ቁጥሮችም ምዝገባ ያደረጋችሁ ኢትዮጵያውያን አሁን ላይ ምዝገባችሁ ተከናውኖ የአየር ትኬታችሁ እንዲገዛላችሁ ብር በዚህ ባንክ ቁጥር ላኩ ተብሎ በዋትስአፕ እየተደወለ ስትጠየቁ ቆይታችሁ ግራ የገባችሁ ትኖራላችሁ። ምክንያቱም የዚህ ቁጥሩ ትክክል ነው ወይ ትክክል አይደለም ወይ ብላችሁ እኔን ተጠይቃችሁኛል። ለዚህ ምላሽ ሰጣችኋለሁ። በርካቶቻችሁ በውስጥ መስመር ደውላችሁ ስለዚህ ጉዳይ ማቆ ነገር ካለ እንድነግራችሁ ነግራችሁኛል። በዛ ጉዳይ ላይ ትንሽ መረጃ ልስጣችሁና ወደ ሳውዲ ጉዳይ የማልፍ ይሆናል። እንደምታውቁት ከዚህ ቀደም በባህሬን የሚኖሩ ኢትዮጵያውያን መውጣትን ፈልጋለን ብለው በረራ እንዲዘጋጅላቸው ልዩ በረራ አመልክተው ነበር። ከዛም በኋላ በረራ ሲዘጋጅላቸው አንዳንዶቹ አንሄድም በማለት የተዘጋጀው በረራ አጉል እንዲሆን ሆኖ ነበር። ስለዚህ አሁን ምን ተጀመረ? ሰዎች ፍላጎታቸው መጀመሪያ ይጠየቅና እንሄዳለን ሲሉ ይመዘገባሉ። ከዛም ከተመዘገቡ በኋላ በትክክል መሄድ የሚችሉ ሰዎች ምዝገባቸውን በክፍያ ያረጋግጣሉ። ለትኬት የሚሆን የትኬት መግዣ ገንዘብ
በሚላክላቸው ዋትስአፕ ቁጥር የባንክ አካውንት ይላክላቸዋል። በዛ ባንክ አካውንት ገንዘባቸውን ከላኩ በኋላ ትኬት እንዲቆርጡ ያየር መንገድ ሰዎች ይመጡና ትኬቱን እንዲቆርጡ ይደረጋል ማለት ነው። የገንዘብ መጠኑም ደግሞ ኤምባሲው በሚጠይቃቸው መሰረት የሚወሰን ነው የሚሆነው። ታዲያ ከዚህ ጋር ተያይዞ በርካቶች የዚ በዋትስአፕ የሚሰጠን የባንክ አካውንት ትክክል ነው ወይ ትክክል አይደለም ወይ ብላችሁ ጠይቃችሁ መክፈል እየፈለጋችሁ ነገር ግን ትክክለኛነቱ በጣም ግራ ያጋባችሁ ሰዎች ካላችሁ የምታደርጉት ነገር ምንድነው? ወደ ከዚህ በፊት በሰጠዋችሁ ስልክ ቁጥር ወደ ኤምባሲው ትደውሉና በዋትስአፕ ቁጥር የሚያገኙዋችሁን ሰዎች የባንክ አካውንት ቁጥር እየላኩልን ነው እንደዚህ በዚህ አካውንት የአየር ትኬት መቁረጫ ገንዘብ ይሄን ያህል ገንዘብ ላኩ እየተባለን ነው። ስለዚህ ጉዳዩን እናንተ የምታውቁት ነው ወይ? ትክክለኛ ነው ወይ? እናንተ ስለማወቃችሁ በፌስቡክ አካውንታችሁ በትክክል በደብዳቤ ተገለጸ ነገር ግለጹልን ብላችሁ ጠይቋቸው። ያንን ስታደርጉ ኤምባሲው በትክክል እንደዚህ አይነት አሰራር እየተጠቀመ መሆኑን የሚነግራችሁ ከሆነ ኤምባሲው ከዚህ ቀደም ምን እንደሚያደርገው በፌስቡክ ገጽ ላይ ከዚህ በፊት ስማችሁ የተመዘገባችሁ ኢትዮጵያውያን አሁን የአየር ትኬት እንድትቆርጡ በዋትስአፕ ቁጥር በዚህ ቁጥር ላይ የባንክ አካውንት እየላክን ስለሆነ በዛ ባንክ አካውንት እንድታስገቡ የሚል ደብዳቤ ጽፎ በፌስቡክ ፔጁ ላይ ከለቀቀላችሁ ያ እንደ እውነተኛ ማስረጃ ስለሚቆጠር ከዛ በኋላ ገንዘባችሁን መላክ ትችላላችሁ። ብዙዎቹ እንዳንጭበረበር በሚል ስጋት ይመስለኛል ይሄ ጥያቄ የመጣውና ከዚያ ጻር ሲታይ ትክክል ይመስለኛል። ሌላው ደግሞ ኤምባሲዎችም በዚህ ግልጽ በሆነ መንገድ ብትሄዱ ጥሩ ነው። ምክንያቱም ከዚህ በፊት በውስጥ መስመር ያናገርኳቸው ሰዎች ምንድን ነው ያሉኝ? አሰሪዎቻችን በዚህ ቁጥር ዝም ብለው ላኩ የሚሏችሁ ቁጥሩ ትክክል ስለመሆኑ የእናንተ ኤምባሲ ቁጥር ስለመሆኑ ምን ማረጋገጫ አላችሁ ተብለን ስንጠየቅ እኛ ማረጋገጫ ማቅረብ አልቻልንም። በዚህ የተነሳ ደግሞ እኛ ራሳችን በአካል ሂደን ካልቆረጥን በስተቀር አናምንም ብለው አሰሪዎቻችን ትኬት ለመቁረጥ ፍቃደኛ ለሆኑም እያሉ ስጋታቸውን እየተናገሩ ስለሆነ ይህንን የምትሰሙ በኤምባሲ ውስጥ ወይም በቆንጽላ ጽፈት ቤት ውስጥ የምትሰሩ ኢትዮጵያውያን ካላችሁ በዚህ መንገድ ግልጽ ብታረጉላቸውና ይህንንም ደብዳቤ አይተው ኤምባሲው የለጠፈው መሆኑን ኦፊሻል ማህተብ ያለው መሆኑ ካረጋገጡ በምትልኩላቸው የባንክ አካውንት ሂሳቡን ማስገባት ወይም ገንዘቡን ማስገባት ሊቀላቸው ስለሚችል እንደዚህ አይነት መተማመኛ በሰጧቸው ጥሩ ነው። ነገር ግን አከራካሪና ትንሽ ሊያሳስብ በሚችል መንገድ በዋትስአፕ ቁጥር ዝም ብላችሁ በዚህ አካውንት ነምበር የአየር ትኬት መቁረጫ ገንዘባችሁን ላኩ ይበትሉ በምን መንገድ አምነው እንደሚያስገቡ ትንሽ ግራ ስለሚያጋባ ግልጽ በሆነ ነገር ብታረጉት ጥሩ ነው። ስለዚህ በባህሬን የምትገኙ ኢትዮጵያውያን ይሄ ነገር እርግጠኛ እስኪሆን ድረስ አሁን ያልኳችሁን ከዚህ ቀደም ይፋ ባደረጉላችሁ 3 ቁጥሮች ወደ ኤምባሲው ደውላችሁ ኤምባሲ ሰዎችን አግኝታችሁ ይሄንን ነገር ማረጋገጫ በፌስቡክ አድራሻቸው ላይ በትክክል ሄደርና ቲተር ባለው መንገድ መግለጫ ሰጥተው በዛ መንገድ የምታስገቡበትን መንገድ ቢያመቻቹላችሁና ይሄንን ብትጠይቋቸው መልካም ነው ብዬ አስባለሁ። ስለዚህ ይሄንን መንገድ ብትጠቀሙ ጥሩ ነው ከመላካችሁ በፊት። ወደ ሳውዲ አረቢያ ስናልፍ ከዚህ በፊት እንግዲህ ይሄንን መረጃ ያወጣው በነገራችን ላይ የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ ኤምባሲ ሪያድ የሚገኘው ነው። በዚህ በሪያድ የሚገኘው የኢትዮጵያ ኤምባሲ ተከታዩን ደብዳቤ እንዲህ ብሎ ጽፏል። ህጋዊ ባልሆነ መንገድ ቀይ ባህርን አቋርጣችሁ ወይም በቱሪስት ቪዛ ወደ ሳውዲ አረቢያ የገባችሁ እንዲሁም በህሩብ ወይም ከስራ ገበታ ጠፋ በሚል ክስ የተመሰረተባችሁና በዚህም ምክንያት ወደ ሀገራችሁ መመለስ ያልቻላችሁ ኢትዮጵያውያን የመውጫ ቪዛ አግኝታችሁ ወደ ሀገር መመለስ እንድትችሉ ከሳውዲ አረቢያ መንግስት አካላት ጋራ ስምምነት ላይ ተደርሷል። ስለሆነም የዚህ እድል ተጠቃሚ መሆን እንድትችሉ ከዚህ በታች የተዘረዘሩት መስፈርቶች አሟልታችሁ
ከኤምባሲው የድጋፍ ደብዳቤ በመውሰድ የጉዞ ሂደታቸው መጀመሪያ የምትችሉ መሆኑን እንገልጻለን ብሏል። በዚህ መሰረት አንደኛ ማሟላት የሚጠበቅባችሁ ፓስፖርት ወይም ሊሴ ፓሲ ወይም ደግሞ የጉዞ መረጃ ማለት ነው መያዝ ይጠበቅባችኋል። ሁለተኛው ደግሞ የኮቪድ-19 ወረርሽኝ በሽታ ነጻ መሆናችሁን የሚያረጋግጥ የአርቲ ፒሲአር ምርመራ ውጤት ማስረጃ መያዝ ይጠበቅባችኋል። የፒሲአር ምርመራ ውጤት ማስረጃ የያዘ ሰው ወደ ሀገር ቤት ሲገባ መንግስት ወዳዘጋጀው ኳራንቲን መግባት ሳይጠበቅበት የግል መኖሪያ ቤቱን እንደ ኳራንቲን መጠቀም ይችላል ብሏል ኤምባሲው። ከዛም በተጨማሪ ከኢትዮጵያ አየር መንገድ የአንድ ትኬት ጉዞ ወይም ለአንድ ጊዜ ብቻ የመሄጃ ብቻ የጉዞ ትኬት መግዛት ይጠበቅባቸዋል ተብሎ ነው የተገለጸው። ስለዚህ ማወቅ ያለባችሁ አንደኛ ምንም እንኳን መሄድ ይቻላል ስለተባለ በደግ ተብሎ መሄድ እንደማይቻል ማወቅ አለባችሁ። አንደኛ ፓስፖርት ሊኖራችሁ የግድ ያስፈልጋል። ፓስፖርት የሌላችሁ ወይም የሊሴ ፓሲ የጉዞ ዶክመንት የሌላችሁ ሰዎች ግን መጓዝ አትችሉ። ይሄ ግልጽ ሊሆንላችሁ ይገባል። ሳባ ኢትዮቲዩብ ላይ መረጃውን ስታቀርብ ብዙዎቻችሁ ኮመንቷ ላይ የጠየቃችሁት ጥያቄ ይሄ ነው። ፓስፖርት የሌላችሁ ወይም ኮፒው የሌላችሁ ምንም መረጃ እጃችሁ ላይ የሌላችሁ ሰዎች ይሄንን ጉዞ ማድረግ አትችሉ። ስለዚህ አስቀድማችሁ እናንተ ምንድነው የምታረጉት? ፓስፖርት በፍጥነት ከኤምባሲያችሁ ጋር ተነጋግራችሁ ፓስፖርት ማውጣት አለባችሁ። ፓስፖርቱን ለማውጣት ደግሞ አንደኛ ከዚህ ቀደም እናንተ ኢትዮጵያዊ መሆናችሁን የሚገልጽ አንድ የጠፋ ከሆነ ፓስፖርታችሁ የጠፋባችሁን ፓስፖርት ኮፒው ካላችሁ ኮፒውን፣ ኮፒው ከሌላችሁ ፓስፖርት ቁጥሩ ብቻ ካላችሁ ቁጥሩን፣ አለም ደግሞ ይህ ከሌላችሁ ኢትዮጵያ ያላችሁ የነበራችሁ ማስረጃዎች ለምሳሌ የ8ኛ ክፍል ወይ የሚኒስትሪ ወይ ደግሞ የማትሪክ ውጤት የሚያሳይ የትምህርት ማስረጃችሁን ወይም የሀገር ቤት መታወቂያ፣ አለም ይህ ከሌላችሁ ደግሞ አሁን ባላችሁበት ሀገር ፓስፖርቱ ከመውጣቱ በፊት የተሰጣችሁ የመኖሪያ ፍቃድ መታወቂያ አይዲ ካላችሁ እነዚህን ወደ ኤምባሲው በመውሰድ ወይ ቁጥሩን ወይ ማስረጃውን በመውሰድ ፓስፖርታችሁ እንዲወጣላችሁ ማድረግ ይጠበቅባችኋል። ፓስፖርት ሳይኖራችሁ የሊሴ ፓሲ መረጃ ሳይኖራችሁ ተነስተታችሁ ወደ ኢትዮጵያ መግባት አትችሉም። ስለዚህ አስቀድማችሁ ከኤምባሲው ሪያድ ከሚገኘው ከኢትዮጵያ ኤምባሲ ጋራ ተነጋገሩና ማድረግ ያለባችሁ ነገር አድርጉ። ይሄ ግልጽ እንዲሆንላችሁ። ሁለተኛው ነገር ደግሞ የኮቪድ-19 ምርመራ የ72 ሰዓት ውጤት ነው የሚያስፈልጋችሁ። ከዚህ ቀደም 5 ቀን ምናም ተብሎ ነበር ተውት እሱን በቃ ተውትና የ3 ቀን መረጃ ይኖራችሁ። የ3 ቀን ማስረጃ ካላችሁ 5 ቀንም ቢሆን ስለሚያገለግል ትጠቀሙበታላችሁ። ነገር ግን የ5 ቀን ብታዘጋጁ የ3 ቀን ተብሎ ከሆነ አለቀላችሁ። አስገድዶ ኳራንቲን ሊያስገባችሁ ስለሚችል እናንተ ከዚህ ሁሉ የ3 ቀኑን አዘጋጅታችሁ ወደ ኢትዮጵያ በትገቡ ይሻላል። ሌላው እዚህ ጋር ምርመራ የምታደርጉት የፒሲአር ምርመራ ነው። አርቲ ፒሲአር ግዴታ ነው። ይህ ካልሆነ ግን ሌላውን ስለማይቀበሏችሁ እርግጠኛ መሆን አለባችሁ። ሌላው ደግሞ ከዚህ በፊት የተጠየቀው ጥያቄ ምንድነው? ደርሶ መልስ ትኬት መቁረጥ አትችሉም። ያንድ ጊዜ ትኬት ብቻ ነው መቁረጥ የምትችሉት እናንተ። ግልጽ ነው? አንድ ጊዜ ብቻ ከዚህ ከሳውዲ የምትወጡበትን ትኬት ብቻ ነው የምትቆርጡት። ትኬታችሁንም የምትቆርጡት መጀመሪያ ሊሴ ፓሲያችሁን ወይም የጉዞ ዶክመንታችሁ ከተሟላና እርግጠኛ ከሆናችሁ በኋላ ኤምባሲው የሚሰጣችሁ የይለፍ ወረቀት በእጃችሁ ከያዛችሁ በኋላ ኮቪድ-19 ተመርምራችሁ 1 ቀን ወይም 2 ቀን ከሆናችሁ በኋላ ወዲያውኑ ትኬታችሁን ከኢትዮጵያ አየር መንገድ ትቆርጣላችሁ ማለት ነው። ይሄንን ማወቅ አለባችሁ። እዚህ ላይ የምነግራችሁ ነገር በረራው መደበኛ በረራ አይደለም። ይህ ማለት ህጋዊ መኖሪያ ፍቃድ ኑሯችሁ የሥራ ፍቃድ ኑሯችሁ በኮንትራት እየሰራችሁ ያላችሁ ሰዎች ተነስተታችሁ ሊሄድ ብትሉ
አትችሉ ምክንያቱም በረራ አልተጀመረም። በረራ መቼ ይጀመራል? በግልጽ የታወቀ ነገር የለም። በጥምጥምታ ደረጃ መስከረም መጨረሻ ላይ ይጀመራል የሚል ወሬዎች እየተሰሙ ቢሆንም በኤምባሲው በኩል ሆነ በሳውዲ አረቢያ መንግስትም ሆነ የተነገረ ትክክለኛ የዓለም አቀፍ በረራ መጀመሪያ ቀን አልተረጋገጠም። ሆኖም ግን የኢትዮጵያ ኤምባሲ አሁን በልዩ ሁኔታ በረራ ያዘጋጀው በህገወጥ መንገድ በባህር ለገቡ ወይም ኢቃማቸው ቪዛቸው ለተበላሸባቸው አለም ደግሞ በቱሪስት ቪዛ ለገቡ ወይም ደግሞ ጣፍተው እየሰሩ ክስ የተመሰረተባቸው እነዚህ ሆነው ነገር ግን ከዚህ ቀደም ወዳገራቸው መግባት ፈልገው ሳይገቡ ለቀሩት ለነዚህ ሰዎች ብቻ ነው። ይሄንን በደንብ ማወቅ ይገባቸዋል። አደራ አደራ እንዳይምታታባችሁ። በነገራችን ላይ በመደባኛነት በህጋዊ መንገድ እየሰራችሁ ያላችሁ ኢትዮጵያውያን እናንተ የሚያጨናንቅ ነገር የለም። ኮንትራታችሁ እስካለ ድረስ ጊዜያችሁን ያደሳችሁም ቢሆን መቀጠል ትችላላችሁ። ኮሮና ቫይረስ ወይም ደግሞ በሳውዲ ያለው መንግስት የበረራውን ነገር እስኪያስተካክል ድረስ እነዚህ ነገሮችን መጣባበቅ የግድ ያስፈልጋል ማለት ነው። አሁን የተዘጋጀው ግን በጎጥ መንገድ ላሉ ሰዎች ነው። ጥያቄው በሙሉ ለመመለስ ምከራ አድርግ ያለውኝ እንደመለስኩት ተስፋ አድርጋለሁ። የተከበራችሁ የከፍቲው ባድማጭ ቤተሰቦቼ ለዛሬ ያዘጋጀውላችሁ መረጃ ይሄን ይመስላል። ስላደመጣችሁኝ ከልብ ነው ማመሰግነው። በሌላ ጊዜ ሌላ መረጃ አቀርብላችኋለሁ። እስከዛው ድረስ ግን መልካም ጊዜ ይሁንላችሁ። ቻው።